የምታደምጡ ወታደሪ አሳዴስ ነው በያላችሁበት ጥሩ ጊዜ ነው የምንመኘው አለም ስለሳቸው ብዙ ያወራል እንዳንድ ሴግመንትም ትራምፕ የተሰኘ የዜና ፎልደር ሁሉ ተዘጋጅቶላቸው ነበረ አሁን ግን በቃ ቻው ነው አለም በነጋችን ላይ ዶናልድ ትራምፕ በስልጣን ዘመን በነበሩበት ጊዜ በየአገራቱ የተለያዩ ኮሜዲያኖች እሳቸውን በማስመሰል ህዝብን ሲያዝናኑ ነበር ከእኛም ሀገር ኮሜዲያን ጃሚ በአለም አቀፍ ትልልቅ የቲቪ ሚዲያ ሳይቀር ስለሱ ተዘግቧል እንግዲ ያርጌዋለው እንዴት ነጃሚ እንዴት ነሰይፉ ሰላም ነው ፕራንክ አልናፈቀህ አለናፍቆኛል በ በጣም ረጅም ጊዜ የሆነ ፕራንኩ እነዚሁ ብዙ ሰዎች ውስጥ አሉ አሁንም እስካሁን አልሞቱም አሉ በቅርቡ እንግዲህ ፕራንክ እንጀምራለን እያለን ነው በአለም አቀፍ ደረጃ ጆን ኦሊቨር የተሰኘው የሌትናየት ሾ ሆስት ያንተን ፎቶ በመጠቀም እንግዲህ ትራምፕን በማስመሰል አፍሪካዊቷ ኢትዮጵያ ሁሉ ስትቀልድ ነበር ሲል ዘግቧል አዎ ከተለያዩ የዓለም የትራምፕ አስመሳዮች መካከል ከአፍሪካ የኔን የትራምፕ ኢምፕሬሽኒስት የጃሚን ወይም የኔን ነበር ያሳየው ና ከዛም ደግሞ ቀጥሎ ስዊዲሽ ቲቪ ላይ ኤስ ቲቪ ዋን የሚባል ላይ ማሳይተውታል በደንብ እነሱ እንደም ከእሱ የበለጠ ዘግበውት ነበር እንዴት አሁን ጆን ኦሊቨር ማለት የምሽት የመዝናኛ በተለይ የሌትናየት ሾ ውድድሮች ሲደረጉ ሁሉ የሚያሸንፈው እሱ ነው እና ኤሚ ላይ የሚያሸንፈው እሱ ነው አዎ ደረጃ እንዴት ያንተ ትራምፕን ማስመሰል ሊሰማ በቃ እሱ እንግዲህ ያው መጀመሪያ ፈጣሪ ነው ማመሰግነው ቪዲዮን እንግዲህ ከዩቲብ ላይ ያዩት ከዛ በኋላ ነው እዛ ላይ ሊቀርብ የቻለው ግን እሱ ላይ ከቀረበ በኋላ ብዙ ሰዎች ብዙ ሚዲያዎች ተቀባብለውታል ማለት ነው አንድ ላይ የጂሚ ከማል ፕሮዲሰሩ ሳይቀር እንደደወልልህና እንዳገኘው ሰምቻለሁ እውነት እሸት እውነት ነው እሱም እሱ ግን ትንሽ ያው ከአንተ ጋር የሰራ ነው ፕራንክ ጦር ነው መሰለኝ እኔን ፕራንክ አርጎኛል መጨረሻ ላይ እንደውላለን ና የትራምፕ ኢምፐርሰኔተሮች ሴግመንት እንሰራለን ብለው እዛ ላይ ከዛ በኋላ ግን ያው ቀርቷል ያ ነገር በምን እንደቀረ ግን አላውቅም ለ ኮሮና ነው የሚሆነው ሌላ አዎ እንግዲህ ምን እንደሚሆን እኔ ጃላወቅኩም ምን እንደሆነ ጂሚ ከማል ደግሞ ልክ በሌትናየት ሾ ከካሊፎርኒያ የሚተላለፍ በጣም የሚወደድ ሌትናየት ሾ ነው እና በሱ ደረጃ ፕሮዲውሰሮቹ ወደ አንተ መደወል በኝ ሰውዬ ላይ ማሾፍ ምን ያህል ጆሮ እንደሚያሰጥ የሚጠቁም አይመስልህም እኒህ ሰውዬ ያው ትልቁ ኳሊቲያቸው ትራምፕ ኮሜዲውን ራሱ ነው ጽፎ የሚሰጥ ሌሎቹ አንተ ጸሀፊ ያስፈልግሃል ና ትራምፕ ግን ለኮሜዲያኖች ትልቅ እንጀራ የከፈተ ሰው ነበር ና በዚህ አጋጣሚ ላመሰግናቸው ፈልጋሉ ትራምፕ አሁን ሊሰናበቱ ነው እና የእንጀራ ገመድህ እንደተበጠሰ ነው የሚሰማ አዎ በአሜሪካ ፕሬዚዳንቶች ዙሪያ ያለው እንጀራ ገምር የተበጠሰ ይመስለኛል ምክንያቱም ጆ ባይደንም አይመችም ለማሾፍ አሁን ስሊፒ ነበር ምንድን ነው የእሳቸው ሞከርኩት ምንም ምንም ሊገባልኝ አልቻለም አንደኛ እድሜያቸውም ትልቅ ነው ሁለተኛ ደግሞ ብዙም አያውሩ ብዙም አይሳሳቱ አይሳሳቱም ሲጀመር አያውሩም ራሱ ብዙ ትራምፕ ግን ስህተቱም ለቀልድም ያመች ነው ስህተቴ ውበቴ ነው ነጌተ አነጋገራቸው እጃቸው ምናልባት አራት አመት ቢደግሙ ኖሮ እርግጠኛ ነኝ ሀብታም ትሆን ነበር ይመስለኛል ው ገምታለሁ እሳቸው እየደህዩ እናንተ ሀብታም ልትሆኑ ነበር ምን ያህል እንግዲህ አሁን እንዳልከው ሌት ናይት ሾንት ሆስቶችን ሀብታም እንዳደረጉ ወይም የገቢ ምንጭ ሆነዋል ግን ያው አሁን ሲወርዱ ትንሽ ከባድ የሚሆን ይመስለኛል ምንጋችን ላይ አሁን ራሱ የስቴቨን ኮልበርት የ የጂሚ ከማል የጂሚ ፎ እነዚህ እነዚህ ሌትናየት ሾዎች የመግቢያ ሞኖሎጋቸው ነው በሚሊየን ቤት የሚታየው ከዛ በኋላ ያለው ኢንተርቪው እንሚያወሰው የለም ምክንያቱም ያ ደግሞ ሞኖሎጉ ትራምፕ ላይ ማሾፍ ስለሆነ ማለት ነው አራት አመት ሙሉ ነው የሆነውና በጣም ይገርም ነበር ስለዚህ አቀፍ ደረጃ አሉ የተባሉት ሚዲያዎች ስለ ኢትዮጵያዊ ኮሜዲያን ጃሚ መዘገባቸው በተለይ በትራምፕ ላይ ማሾፉ አይን ውስጥ እንዲገባ እንዳደረገው ነበር ቀደም ሲል የነገር ናችሁ እንዴት ነው ትራምፕ ተሰናብቷል አፍሪካዊ መሪዎች ካሁን በፊት ሙጋቤት ታስመስል ነበረ ወዴት ፊት ልታዞር ሀሰብክ እንግዲህ አይዶን ነው ምናልባት ማን ላይ እንደማዞር አሁን አላቅ ሙሴቪኒ ዛሬ ተመረጡ እንደገና ደጋሚ ለስንተኛ ጊዜ ማለት ነው ለስንተኛ ጊዜ እንደሆነ በጣም ስለበዛ እሳቸውም ጠፍቶባቸዋል አሉ ሙሴቬኒ አዋቲንክ ወደ ሱ ባዞር ይሻለኛል መሰ ሙሴቬኒ ያዋጣሉ መቼም ስለማያወርዱ ስለሚቆዩ እሳቸው ትንሽ ሳያዋጣ አይቀር የምታደምጡ ታዲያ ነው በያላችሁበት ጥ ጊዜ ተመኘን እንወዳችኋለን ሀይሌም እንዲህ ይላቸዋል? እንወዳችኋለንና ከብራችኋለን እንግዲህ በጣም ነው የምናመሰግነው ሆነስትልስ ብክንገ ምልክ ገንዘብ ቆጥቡና ምልክ እንደ ሀብታም ሻለሽ ብትሆኝሻልሻል አዳመምልሽ